ፈጣሪ ወይኔ አሃ ለደረ ደረሰ በኢየሱስም አራት ነው እንዴ ማለት ነው ከሚደረ እዩ ለካሜራ አራት ነው በኢየሱስ ለደረ ደረሰ 500 ሺህ ብር ለደረ እሺ ደስ እሺ አዩ አዩ እንዴ ቀንድ ኮኒ አራት ከዛ ጋር በኢየሱስ ተንቀጠቀምኩ ነው እስቲ ግንዳው እይ ይሄ አን እኔ እንጃ አላውቅም ነው ልክ ነኝ ግን አራት ክራ አረተ ይሆናል እስቲ ሰውን ጠይቅ በእናትሽ አታቂ ማለት እንደዚህ ከተደረደረ ይሆናል አባ ሎተሪ አወጣ ታውቃለህ እንትኑ እይ እዚህ ጋር አራቱ ክራውን ተደርድረው ወጣውልኛል ወይኔ አታቀውም ጥብ በእናትህ ማን ልጠይቅ የምር ወጣውልኝ ከሆነ ግን ገብተሻል አመጣ ሽብር ማለት ብራዘር በእናትህ ታውቃለህ የኖቶሪ አወጣ ምንድነው በእናትህ ተባበረኝ በእግዚአብሔር ይሄ አራቱም ክራውኖች ናቸውና በቃ ደርሰኛል ማለት ነው እኔ አላውቅም አረ በእናትህ ተባበረኝ እስቲ በእናትህ የሆነ ነገር አድርግ በእግዚአብሔር ወይኔ ባይ መጣ መድንጋት ያይሶሽ እንዴ ያዞር ብላይ ነው እዚህ ሰፈር ይሉም አሉኝ ተጠይቅ እንዴ ወይ ኢንስትራክሽኑን እናንብብ ህጋለው ማለት ያው ወንዶች በብዛት ያቃሉ ይሄ እኮ ነው ጀርባውን ይይ ላንቺ ካለ ይድመይዱ አረ ታይ ባናንቺ ላንቺ ካለ 500 ሺህ ብር እኮ ነው ሄደን እንጠይቃቸው በእናትሽ እሺ ታቃለች እስቲ ጠይቂያት በእናትሽ ታቂ ሆናል አንብቢላ 500 ሺህ ብሩ ነው በያት እስቲ አሁን ነው ያሸንፉ ሚለው የእድል ምስል ያለው ባለም አ ያለው ማለት ነው አንብቢላ የመጫወቻ ይላል ነው ለእድለኛ ነች ንገሪያት በእናትሽ ወይኔ ዶክተር ያዟር ያለ አጠገቧ በእናትሽ ጠይቂ እሺ ምን ይሻለኛል ትጀምር እንዴት ነው ራሱ ሻጮቹ ራሱ እኮ እንደዚህ በቀላሉ የሚታወቁ ሆነ ለምን ራሳቸው ይወስዱት እንዴ በደንብ አርገው ነው የሚወስዱት ራሳቸው እሺ ምን ይሻ እነሱ ጋር እኮ ለምን ይፈርቼ ነው ቆረጠው አይ ፈጣን ሎተሪ እስቲ በእናትሽ የእድል ምስል የሚለው የእድል ባለመስሉ ፍቅ ነው የሚፈቅ ነው አዎ ፍቅ እኮማ ፍቅ ያለው እኮ አራቱም ተመሳሳይ ሆነው ባታል ተፋቀዩ እስኪ ገና አይደለም ፍቅ ይሄ ፍቅ ያለው እኮ ውዴ የመጣው ነው ፋቁ አራቱም ተመሳሳይ ሆኗል ልበያት ተመሳሳይ ነው አዎ ተመሳሳይ ነው እንትን ነው ክራውን አለው ያት የንጉሶቹ ዘውድ ዘውድ አለው ዘውድ አለ ከላይ ደግሞ ምንድነው የሚለው የራስ ቆብና ጫማ ኮፍያና ሻንጥላ ናት በያት ሎተሪ አዟሪላ በእናትሽ አዎ በዚያ ተባበሩ አዎ ወይ ወይ በእናትሽ ተይ ዋጋሽን ታገኛለሽ በእናትሽ ተይ ደስታዬ እንዳይደፈር እሷም ማለች የለውም ብለው እንዳይቀበሉሽ አዎ አዎ ቲጂ ቤትሽ ለምን አትይጂ አይደለም ፈራሁ ለምን ደብፈሪው በእናትሽ ተይ ታቢዮስ ድብኝስ እሺ ማንን እንጠይቀን በእናትሽን አንቺ ኮጥሙናት ነው ይወስድብኛል ይያለች ዳታ ይብራና አንተም በየ ዳታው ላብራ ዳታ በኦንላይን ላይም ፈልጋ እንዴት ነው ሲወጣ ብለሽ ያ ጫማ የራስ ቆብ እንደሚል አይቻለሁ እና የራስ ቆብ ይሄ ነው ብለሽ ነው የምታስቢው ለምን እንደራሱ አልሆነ ጫማም የሚለው እዚህ ጋር የለም ጥላም የሚለው እዚህ ጋር የለም እንዴ ኮፍያ እና ይሄ ኮፍያና ቆብ ነው የሚለው እና ይሄ ለምን ራሳቸው አልሆኑም እዚህ ጋር እና ምን ማለት ነው እኔ እንጃ ስልሽ ይሄ ከዚህ ውስጥ እየታየ ነው እዚህ ላይ የሚሆነው ነው አዎ የሚያሸልሙት እኮ እነዚህ ናቸው ወይ እንደዚህ መደዳ ወይ አንዱን ካገኘሽ ነው የሚለው እና አልደረሰኝም መሆኑ ነው ቸም ግዲኒ ምን አቀርሉ አሃ ይሄ ማይሆንም እርግጠኛ ነሽ እስቲ እዩ ለምን ራሱ እዚህ ውስጥ አልኖረም እኮ ነው ያለው አሃ አይሆንም እሺ በቃ ነው ባደረና በቃ ቆም ልክሽ አንቺ እርግጠኛ ነሽ ነሽ በቃ አንቺ ነሽ አይደለም አንቺ ሰው ለማላቅ እኮ ነው ያስቸገርኩሽ እና እሺ ሁሉ ሳስጮ የነበረው ቀልድ ነው ሰው ለዚህ ታዘበኝ ድረስ ታዘቡሽ ምን አስጨነቀሽ አንቺ በቃ እውነት ምን ይችላል በቃ እንደዚህ ሊሆን አይደለም ካልደረሰኝ ይደብራል እውነት ሙድ የለውም እኔ ቢያንስ ከባስ ከሜር ተገላገልኩ በታክሲ ሄዳለሁ ከባስ ሄጅነት ይመረረሽ አይ በእናትሽ እንዴ ብዙ ማጣቂ ወይኔ ከኡሁ የትወና ተወዳዳሪ ነኝና አመሰግናለሁ በጣም